ጤና ይስጥልኝ የዝግጅታችን ተከታታዮች ይህ የሙዚቃ ስነኝ የተሰኘውና ቆየት ካሉ የሀገራችን ድምጻውያን የሙዚቃ ስራዎች ውስጥ አንዳንድ ስንኞችን ያወጣን እናንተ ተሳታፊዎቻችን ስንኞቹ ከማንኛው ድምጻዊና ከየትኛው የሙዚቃ ስራቸው የወጡ እንደሆነ ግምታችሁን እንድትሰጡበትና ስለ ሀገራችን ሙዚቃ ያላችሁን ግንዛቤ እንድትፈትሹበት የሚያደርግ የመዝናኛና የመማማሪያ ዝግጅታችን ነው። በዚህ ዝግጅት ላይ እንዲቀርቡ 10 የሙዚቃ ስንኞችን የመረጥን ሲሆን ለእያንዳንዱ ስንኝ ምላሽ ከመስጠታችን በፊት ግምታችሁን እንዲረዳ የ10 ሴኮንድ ጊዜ እንሰጣችኋለን። ወደ መጀመሪያው ስንኝ ስንሄድ የምናገኘው አንቺ ልጅ ጥርስሽን አኑሪው በአንጫ የኔው ይበቃናል ለህል ማላመጫ የሚለውን ይሆናል። ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። አንቺ ልትርሲሽ ናኖሪው ባጫ እንደሰማችሁት ይህንን ሙዚቃ ያዘመው አንጋፋው ድምጻዊ መሐሙድ አህመድ ሲሆን ሙዚቃው ደግሞ እየው ድማሙ የተሰኘውና በኢትዮጵያ ዘመን አቆጣጠር በ1966 ዓመተ ምህረት በሸክላ ከተተመው አልበም ውስጥ የሚገኝ ነው። ይህን የመሐሙድ አህመድ አልበም ያጀበው ደግሞ በወቅቱ ዝነኛ የነበረው የአይቤክስ የሙዚቃ ባንድ ነው። ሁለተኛው ስንኛችን አድርገን የመረጥነው ደግሞ እንዲህ ይላል ገሸሽ አድርገዋት ታላቋን ፍቅር ሆነው ለተገኙ ያሰት ምስክር በእውነት ጨክነው ቃላቸውን ላጠፉ ይቅር ይበላቸው ላሉትም ላለፉ ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። ሸሽ አድርገዋት ታላቋን ፍቅር እንደሰማችሁት ይህንን ሙዚቃ ያዘመው ደግሞ ሌላኛው አንጋፋው ድምጻዊ ጥላሁን ገሰሰ ሲሆን ሙዚቃው ደግሞ ይቅር ይበላቸው የተሰኘውና በኢትዮጵያ ዘመን አቆጣጠር እንዲሁ በ1966 ዓመተ ምህረት በሸክላ ከተተመው አልበም ውስጥ የሚገኝ ነው። የግጥሙ ደራሲ ሳሃሌ ደጋቆ ሲሆን ሙዚቃውን ያጀበው ደግሞ የክቡር ዘበኛ ኦርኬስትራ ነው። የዚህ ዝግጅት ሶስተኛ ስንኝ አድርገን የመረጥነው ደግሞ እንዲህ ይላል ሳልገኝ ዳቢቱ ብሩንዶ ያማረሽ እጄ የረጠበ ለዚህ እንኳን ካልሆነሽ በለተ ፋሲካው ከጠፋ ሙክቱ እስቲ በይ ምኑ ነው የባል ምልክቱ ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። እንደሰማችሁት ይህንን ሙዚቃ ያዘመው ድምጻዊ ቴዎድሮስ ታደሰ ሲሆን ስንኙ የወጣው እንደ ኢትዮጵያ ዘመን አቆጣጠር በ1983 ዓመተ ምህረት ከድምጻዊ አሰፉ ደባልቀ ጋር እየተቀባበለ ካዘመውና ያዝልቅልኝ ከተሰኘው ሙዚቃው ነው። የሙዚቃውን ግጥም የጻፈው ደግሞ ታዋቂው የግጥም ደራሲ ይልማ ገብረአብ ነው። አራተኛ አድርገን የመረጥነው ስንኝ ደግሞ እንዲህ ይላል ንፍሮ ባይቀቀል ባይጣድ ጉልባኑ ተስካር ባይደገስ ባይወጣስ ቁርባኑ ባይወረድ ሙሾስ ባይመታስ ደረት መከራ አይደለም ወይ ተለያይቶ መቅረት ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል።
እንደሰማችሁት ይህንን ሙዚቃ ያዘመው ድምጻዊ ኤፍሬም ታምሩ ሲሆን ስንኙ የወጣው ደግሞ ይቸግር የለም ወይ ከተሰኘውና በኢትዮጵያ ዘመን አቆጣጠር በ1985 ዓመተ ምህረት ከወጣው አልበም ውስጥ ነው። የግጥሙ ደራሲ ይልማ ገብረአብ ሲሆን ሙዚቃውን ያጀበው ደግሞ ናይል የሙዚቃ ባንድ ነው። አምስተኛ አድርገን የመረጥነው ስንኝ ደግሞ እንዲህ ይላል እርጥብ ያማረኝ ነገ ዛሬ ያልኩኝ ቀን መሽቶ የነጋ ሁዳዴም ደረሰ ልጓሙን ዘረጋ ለካስ ሲናፍቃል ካይንም ሲርቅ ስጋ መጉረስ ልምዴ ነበር አንዴም ከታላቅ ላይ አንዴም ከታናሽ ላይ ይሄ ጊዜ ክፉ ይሄ ቀን አታላይ አለያይቶኝ ቀረ ባይኔም ስጋ እንዳላይ ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። እንደሰማችሁት ይህንን ሙዚቃ ያዘመችው ድምጻዊ ሐመልማል አባተ ስትሆን ስንኙ የወጣው ደግሞ ብቸኛ ከተሰኘውና እንደ ኢትዮጵያ ዘመን አቆጣጠር በ1986 ዓመተ ምህረት ከወጣው አልበሟ ውስጥ ነው። የግጥሙ ደራሲ ይልማ ገብረአብ ሲሆን ሙዚቃውን ያጀበው ደግሞ አድማስ የሙዚቃ ባንድ ነው። ስድስተኛ አድርገን የመረጥነው ስንኝ ደግሞ እንዲህ ይላል አንት የውሻ ከሌ አይሰገድብህ ያችንም ያችንም ይከጅላል ልብ ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። አንት የውሻ ከሌ አይሰገድብህ እንደሰማችሁት ይህንን ሙዚቃ ያዘመችው ድምጻዊ አስቴር አወቀ ስትሆን ስንኙ የወጣው ደግሞ ካቡ ተነዶብኝ ከተሰኘውና እንደ ኢትዮጵያ ዘመን አቆጣጠር በ1971 ዓመተ ምህረት በካይፋ አሳታሚነት ከወጣው አልበሟ ውስጥ ነው። ሰባተኛ አድርገን የመረጥነው ስንኝ ደግሞ እንዲህ ይላል ወፍ ያልቀመሰውን ውሃ ቀርተሽ መተሽ ከብቶቹን ከበረት ግጦሽ አሰማርተሽ የገበጣው ቦታ ጉድጓዱ ይቆፈር ቁጭ ብለሻጫውችኝ ፈልጊና ጠጠር ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። እንደሰማችሁት ይህንን ሙዚቃ ያዘመው ድምጻዊ ነዋይ ደበበ ሲሆን ስንኙ የወጣው ደግሞ ወንዝ አፈራሽ ከተሰኘውና እንደ ኢትዮጵያ ዘመን አቆጣጠር በ1977 ዓመተ ምህረት ከወጣው አልበም ውስጥ ነው። የግጥሙ ደራሲ ራሱ ነዋይ ደበበ ሲሆን ሙዚቃውን ያጀበው ደግሞ ዝነኛው ሮሃ ባንድ ነው። ስምንተኛ አድርገን የመረጥነው ስንኝ ደግሞ እንዲህ ይላል ምነው ከሳሽ ጠቆርሽ ሆነ ጥያቄያችሁ ሰው አለ በሆዴ እንዴት ላሳያችሁ እህህ ልበለው ቢወጣ ድንገት ደስ ይለኝ ነበረ አድጎ ብታዩት ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል። እንደሰማችሁት ይህንን ሙዚቃ ያዘመችው ድምጻዊ አስናቀች ወርቁ ስትሆን ስንኙ የተወሰደው ደግሞ እህ ልበል ከተሰኘውና እንደ ኢትዮጵያ ዘመን አቆጣጠር በ1968 ዓ.ም በሸክላ ከታተመው አልበሟ ውስጥ ነው። የግጥሙ ደራሲ ሸዋሉል መንግስቱ ስትሆን ይህንንም አልበም ያሳተመው ካይፋ አሳታሚ ነው። ዘጠነኛ አድርገን የመረጥነው ስንኝ ደግሞ እንዲህ ይላል ምነው ባደረገኝ የደጅሽን አፈር አንቺ ስትረግጭኝ እኔ እንድንፈራፈር ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል።
እንደሰማችሁት ይህንን ሙዚቃ ያዜመው ድምጻዊ ሙሉቀን መለሰ ሲሆን ስንኙ የወጣው ደግሞ ሄደች አሉ ከተሰኘውና እንደ ኢትዮጵያ ዘመን አቆጣጠር በ1964 ዓ.ም ተመረተ በሸክላ ከተተመው አልበም ውስጥ ነው ሙዚቃውን ያጀበው ኦል ስታር የተሰኘው የሙዚቃ ባንድ ሲሆን አሳታሚው ደግሞ አማሃ አሳታሚ ነው አስረኛና የዚህ ዝግጅት የመጨረሻ አደርገን የመረጥነው ስነኝ ደግሞ እንዲህ ይላል ራንቺ ልጅ ፍቅርሽ እንዴት ይዘለቃል ወደው ሲናፍቁት ይጠባል ይጨንቃል ልቤ በትዝታሽ ሰመመን ይጠልቃል እንኳን ውብ አቋምሽ ፎቶሽ ይናፈቃል ምላሹን ለማሰላሰል የምንሰጣችሁ የ10 ሴኮንድ ጊዜ አሁን ይጀምራል እንደሰማችሁት ይህንን ሙዚቃ ያዜመው ድምጻዊ መልካሙ ተበጀ ሲሆን ስንኙ የወጣው ደግሞ ፎቶሽ ይናፈቃል ከሚለውና እንደ ኢትዮጵያ ዘመን አቆጣጠር በ1975 ዓመተ ምህረት ከወጣው አልበም ውስጥ ነው ግጥሙን የጻፈው ደግሞ ታዋቂው የግጥም ደራሲ ሲራክ ታደሰ ነው የዝግጅታችን ተከታታዮች ወደ ዝግጅታችን መቋጫ ተቃርበናል ስለ ተከታተላችሁን ከልብ እናመሰግናለን በቀጣዩ የሙዚቃ ሰነኝ ዝግጅታችን እስከምንገናኝ ድረስ አዘጋጅና አቅራቢ በፍቅር ነኝ መልካም ጊዜ